ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅታችን ነው። በዛሬው ዝግጅታችን የአማራ ክልል ወጣቶችና ስፖርት ቢሮ በክልሉ በተከሰተው ግጭት ምን አይነት ተጽዕኖ አሳደረበት፣ በተለይ የተከሰቱ ሁኔታዎችን እዚህ ሀሳቦችን የተቀበልን ቆይታ የምናደርግ ነው የሚሆነው። እየተወያየን ቆይታ እናደርጋለን። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳ እዚህ ስቱዲዮ ተገኝተዋል። ከእርሳቸው ጋር ነው ዛሬ ቆይታ የምናደርገው። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረቻ ነኝ። አብራችሁን ቆዩ። አቶ እርዚቅ ስለመጡ እናመሰግናለን። እኔም አመሰግናለሁ። እስኪ ከ2016 እንደሚታወቀው በክልሉ የተከሰተው አለመረጋጋት አለ፣ ግጭቱ አለ እና እንደው በወጣቶች በ2016 ወጣቶችና ስፖርት ቢሮ ሊያከናውናቸው ካቀዳቸው ተግባራት በተለይ የማህበረሰቡን ተጠቃሚነት ሊያረጋግጡ ከሚችሉ ተግባራት አንጻር እንደው በክልሉ የተከሰተው አለመረጋጋት ወይም ሁነቱ ምን ተጽዕኖ አሳደረ ከሚለው እስኪ እንጀምርና ቆይታ እናደርጋለን። እሺ፣ አመሰግናለሁ። ሁላችንም እንደምናውቀው በክልላችን የተከሰተው አለመረጋጋትና ግጭት ሁሉንም ማህበረሰብ የሚጎዳ ቢሆንም ወጣቶች ላይ ደግሞ የሚፈጥረው ተጽዕኖ ከየትኛው ማህበረሰብ ክፍል በላይ ከፍተኛ ነው ተብሎ ይወሰዳል። ከአማራ ሕዝብ በክልላችን ከሚገኘ ወጣቶች ቁጥር ከ36-40% በፕሮጀክሽኑ የሚያሳየው ወጣት ነው ተብሎ ይወሰዳል። ይሄ አካል የክልሉ ኢኮኖሚ የሀገሪቱንም ኢኮኖሚ ከመምራት ከማንቀሳቀስ በጉልበትም በእውቀትም በተለያየ መስክ ተሳትፎውን ስንመለከት አክቲቭ ጉልበት ከመሆኑ ጋር በተያያዘ ይህ አካል ሰርቶ በክልሉ ውስጥ ተንቀሳቅሶ መስራት የማይችል ከሆነ፣ ጆብ ኦፖርቹኒቲውን ማስፋት የማይችል ከሆነ፣ አማራጮቹን ማስፋት የማይችል ከሆነ፣ ኢኮኖሚ ማመንጨት የማይችል ከሆነ በኢኮኖሚው ላይ የሚያሳድረው በማህበራዊ ላይ የሚያሳድረው ተጽዕኖ ከፍተኛ ነው። እንዳጠቃላይ ማለት ነው። በስራ እድል ለምሳሌ ከመፍጠር ጋር በተያያዘ ከ800,000 በላይ ወጣቶች ነበር ታቅዶ ወደ ስራ የተገባው። ከ238,000 ያልበለጡ ወጣቶች ናቸው ስራ እድል እንዲፈጠርላቸው የተደረገው ማለት ነው። ይሄ ሁኔታው ግጭቱ፣ አለመረጋጋቱ የፈጠረው ነው ተብሎ ይወሰዳል ማለት ነው። ከ38% በላይ መሄድ አልተቻለም። አሁን 9 ወር ላይ ነው ያለ ነው። ከዚሁ ጋር ተያይዞ ፓራሌል አብሮ የሚሄደው ወጣቶች ቁጠባ ማካሄድ መቻል አለባቸው። ከስራ እድል ከመፈጠሩ ጋር ተያይዞ መቆጠብ መቻል አለባቸው። ስራ እድል የተፈጠረላቸው እዛው ሳለ ቁጠባ፣ ስራ እድል ያልተፈጠረላቸውም ቢሆን በቀን ከሚያገኙት ገቢ ከቤተሰቦቻቸውም ቆጥበው መበደር መቻል አለባቸው። ፓራሌል ይሄ ቁጠባቸው ላይ ኢምፓክት ፈጥሯል። በዛው ልክ የቆጠቡት ስለሆነ ብድር ወደ ብድር የሚሄዱት ብድር ከማመቻቸት ጋራም በተመሳሳይ ችግር ፈጥሯል። ይሄ ከ14% በላይ አይደለም እንቅስቃሴው፣ የቁጠባውም የብድሩም ማለት ነው። ቁጠባውም ስናየው ከ14% በላይ ይሄድ አይደለም። ብድር የተመቻቸላቸውም ስናይ ከ11% በላይ አይደለም። የወጣቶችን ቁጥር ወስደን ስናይ በካፒታልም በተመሳሳይ ይሄን ያህል ቀፍድዶ ይዞታል ማለት ነው። እንቅስቃሴ ባለመኖሩ የክልላችን ሰላም ማጣት ወጣቶቹን ወደ ስልጠና ለማስገባት ወደ ቴክኒክና ሙያ ስልጠና ለማስገባት አልተቻለም። ግንዛቤ መፍጠር አልተቻለም። ስልጠናና ግንዛቤ ነው ወደ ስራ እድል የሚወስደው፣ ወደ ቁጠባ የሚወስደው። ከዛ በኋላ ነው ወደ ቴክኒክ ስልጠና የሚያስገባው ማለት ነው። ከዛ በኋላ ነው ወደ ስራ እድል እንዲፈጠርላቸው ምቹ ሁኔታ ማመቻቸት የሚቻለው። ስለዚህ ፒውርሊ ከግንዛቤ ጀምሮ እስከ ስራ እድል ፈጠራ ያሉት ፕሮሰሶችን ስናያቸው በጣም ደካማ እና የዚህም ድክመት ዋነኛ ምንጩ አካባቢው ላይ ሞር ሰው ህልውናው ላይ ደህንነቱ ላይ ብቻ የሚያተኩርበትና እንቅስቃሴ የተገደበ ከመሆኑ ጋር ተያይዞ ስራ እድል ለመፍጠር በጣም ችግር እንደሆነ ነው መታየት የሚያስችለው ማለት ነው። የፈጠረው ችግር ይሄ ነው። ሁለተኛ በወጣቶች የስብዕና ማዕከላት እንቅስቃሴ ላይም እንደዚሁ የፈጠረው ችግር አብዛኛው ወጣት ከስራ ውጭ እየሆነ በመጣ ቁጥር ከእንቅርት ላይ ጆሮ ይደግፍ ነው። ከዚህ በፊት የነበሩ ስራ ያልተፈጠረላቸው ወጣቶች ወደ አልባሌ ሱስ እንደሚሄዱት ሁሉ አሁን ደግሞ
ቤቱ ቁጭ ብሎ ወይም በእንቅስቃሴ ከመገዱ ጋር ተያይዞ ቤት ውስጥ የሚውለው ቁጥር እየበዛ በሄደ ቁጥር ላልባሌ ሱስ የሚጋለጥ የወጣቶች ቁጥር በጣም ከፍተኛ እየሆነ ይሄዳል ማለት ነው። ከስፖርቱም ጋር አያይዘን ከወሰድን ባለፈው ዓመት በ2015 የሰራናቸውን ስራዎችና ዘንድሮ የሰራናቸውን ስራዎች ብናነጻጽር፣ ለምሳሌ ባህል ስፖርት በርካታ ስፖርተኞች የሚሳተፉበት ነው። ይህንም ማካሄድ አልቻለም። ክልሉ ላይ በፌዴራል የሚኖረንን ውድድር ማድረግ የቻልነው በስፓሪንግ ነው። ባለፈው ዓመት በነበራቸው ታሪክ ጠንካራ የሚባሉትን ስፖርተኞች ክልሉ ላይ አምጥተን ስፓሪንግ 15 ቀን አሰርተን ነው ወደ ፌዴራል ውድድር ሄድን። ይሄ ደሴ ከተማ ወይም ጎንደር ከተማ ወይም ደብረ ታቦርን ባለፈው ዓመት እንዳካሄድ ነው የምናካሄደው ቢሆን ኑሮ እዛ አካባቢ ያለውን ኢኮኖሚ ሁሉም ክልሎች እንዲሳተፉበት ሁሉም ዞኖች እንዲሳተፉበት ያደርጋል። ከቀበሌ ጀምሮ ወደ ወረዳ ውድድሮች ይኖራሉ። ከወረዳ ወደ ዞን ውድድሮች ይኖራሉ። ከዞን ክልል ላይ ውድድር ይኖራል። ቢያንስ ይሄ አለመረጋጋት እነዚህን ሂደቶች በስፖርት ውስጥ የሚያመነጩትን ኢኮኖሚ ዘግቷል። ባጭሩ ውድድር አለመደረጉ አሁን ባህል ስፖርትን ይሄን አነሳው እንጂ ቀጥሎ አሁን የክለቦች ሻምፒዮና ውድድር፣ ሁለተኛ የኢትዮጵያ የአማራ ሊግ ውድድር ይኖረናል። የቮሊቦልም የእግር ኳስም እነዚህ ከፍተኛ ቁጥር ያላቸውን ስፖርተኞች ያሳትፋሉ። የመንግስት ሰራተኞች የመስሪያ ቤቶች ውድድር ይኖረናል። እነዚህም ከፍተኛ ቁጥር ያላቸው ወጣቶችን እና ስፖርተኞችን ያሳትፋል። እነዚህ ሰላም ይፈልጋሉ። እነዚህ ደግሞ ከወረዳ ጀምሮ በውድድር እያለፉ መምጣትን ይፈልጋል። እነዚህን አክቲቪቲዎች ለማድረግ የሚያስችል ሰላም ይፈልጋል ማለት ነው። እንቅስቃሴ መገደብ ነፃ መሆን ይፈልጋል ማለት ነው። ስለዚህ የሰላም እጦትና በክልሉ የአለመረጋጋት የፈጠረው ሁኔታ በእጅጉ ወጣቶችንም ስፖርቱንም የጎዳ እንደሆነ እንዲታይ ፈልጌ ነው። መልካም። በተለይ አቶ ርዚቅ ቀደም ሲል ያነሱት ነገር አለ። 2015 ላይ ሲከናወኑ የነበሩ የስፖርት ይዘቶችና አሁን 2016 ያልተከናወኑትን በንጽጽር ለማየት ሞክረናል። ና እንደ ሁለቱን ዘርፍ እስቲ ነጥለን ለማየት እንሞክር። ወጣቶችና ስፖርትን እንደው ተፈጥሮ ከነበረው ችግር አንጻር የወጣቶችን በማህበራዊ በኢኮኖሚያዊ እንዲሁም በፖለቲካዊ ሁኔታዎች አደረጃጀት ውስጥ ገብተው ተጠቃሚ እንዲሆን በማድረግ ሂደት በኩል 2015 አከናውናቸዋቸው ከነበሩ ተግባራት አንጻር ሂደቱ አሁን በምን ሁኔታ ነው? በምን መልክ ነው ያለው? ኢምፓክቱ የሚታየው በእኛ በአዋጅ 282/2014 የተሰጠው ከወጣቶች አኳያ አንድ 13 ተልእኮዎች ተሰጥተዋል። ከዛ ተልእኮዎች መካከል ወጣቶችን በኢኮኖሚና በማህበራዊ ተጠቃሚ ማድረግ ጉዳይ ቀዳሚው ተልኳችን ነው ማለት ነው። ይሄ የተለያዩ ተቋማት የሚፈጽሙት ቢሆኑም እኛ ወጣቶች በኢኮኖሚ ተጠቃሚ ስለመሆናቸው እና ስላለመሆናቸው የማረጋገጥ ጉዳይ ከግንዛቤ ፈጠራ ጀምሮ ለወጣቶች ፋይናንስ የሚያቀርበው የፋይናንስ ተቋማት ቢሆንም ለወጣቶች ስልጠና የሚሰጠው ቴክኒካል ስልጠና፣ የስራ እድል ፈጠራ ስልጠና የሚሰጠው ሌላ ተቋም ቢሆንም አክቹዋሊ የስራ እድሉን የሚፈጥረውም መሬት የሚያቀርበውም ሌላ ተቋም ቢሆንም ይሄንን የወጣቶችን የኢኮኖሚና ማህበራዊ ተጠቃሚነት የማረጋገጥ ጉዳይ ለተቋሙ ከመሰጠት ጋር ተያይዞ በየጊዜው ያለውን እንቅስቃሴ እንገመግማለን። በተቋም ማለት ነው። ቅድም እንዳነሳሁት የመጀመሪያው ስራ ለወጣቶች ግንዛቤ መፍጠር ስራ ነው። በእኛ ተቋም የሚሰራው ስራ ማለት ነው። አብዛኞቹ በርከት ያሉት ቀበሌዎችና ወረዳዎች በዚህ የሰላም እጦት ውስጥ ከመሆናቸው ጋር በተያያዘ ለወጣቶች ግንዛቤ ፈጥሮ ወደ ስራ ለማስገባት ያለው እንቅስቃሴ ከ27 በመቶ በላይ የሚሄድ አይደለም። ከ827 ሺህ በላይ ወጣቶች ግንዛቤ እንዲፈጠርላቸው እቅድ ተይዞ ነበር። በዚህ ውስጥ ከ35800 በላይ ወጣቶች ግንዛቤ ተፈጥሮላቸዋል። ያ ማለት ምን ያክል ለስራ እድል ፈጠራውን በግንዛቤ ለመደገፍ የምናደርገውን እንቅስቃሴ እጅግ እየጎዳው እንዳለ ማየት ይቻላል ማለት ነው። ግንዛቤ ከተፈጠረላቸው ወጣቶች ውስጥ ከ350 ሺህ በላይ ወጣቶች ግንዛቤ ተፈጥሮላቸዋል ብያለሁ።
ከ289,000 በላይ የሚሆኑት በቋሚና በጊዜያዊ ስራ እድል ተፈጥሮላቸዋል። ተቋሙ የተሰጠውን ወጣቶቹ በኢኮኖሚ በማህበራዊም ተጠቃሚ እንዲሆኑ የማድረጉን እንቅስቃሴ ምን ያክል እየጎዳው እንደሆነ ማየት ይቻላል ማለት ነው። ይሄ በመሰረታዊነት ችግር የሆነው በአብዛኞቹ ቦታዎች ወጣቶች እንደልባቸው ስራ ፈልገው መንቀሳቀስ የሚያስችል ኢንቫይሮንመንት አለመፈጠሩ ጋር ተያይዞ የሚጎዳው ራሱን ወጣቱን እንደሆነ የሚጎዳው የራሱን የክልሉን ህዝብ እንቅስቃሴ እንደሆነ ማየት የሚቻልበት ሁኔታ አለ። በእርግጥ ይሄ ሁኔታ ከዚህ በፊትም ባሉት ወቅቶች በመደበኛ ወቅትም ፈታኝ ነው። እውነት ለመነጋገር ግንዛቤ መፍጠር ስራው፣ ብድር የማመቻቸት ስራው፣ ቁጠባ የማስቆጠብ ስራው እና ስራ እድል በቋሚ በጊዜያዊ የመፍጠር ስራው በኖርማል ኮንዲሽንም ስራው ፈታኝ ነው። በዛ ላይ ደግሞ የአሁኑ ሁኔታ በክልላችን የተፈጠረው የሰላም እጦት የበለጠ ወጣቶቻችን ከስራ ውጭ እንዲሆኑ እና ቤተሰቦቻቸው ጋር እንዲቀመጡ የሚያደርግ ኢንቫይሮንመንት እንዲሆን ከእንቅርት ላይ ጆሮ ግርግፍ እንዲሆን አስችሏል፣ አድርጎታል ማለት ይቻላል። እና ከዚህ መውጣት እንዳለብን ማየት ይቻላል። ሁለተኛ ወጣቶችን በማህበራዊ ተጠቃሚ ከማድረግ ጋር በተያያዘ አንዱ ሊነሳ የሚችለው የአደረጃጀቶችን ከማጠናከር ጋር የተያያዘው ነው። በዚህ ውስጥ በርካታ ወጣቶች ከአደረጃጀት ውጭ እንዲሆኑ ያደረገ ነው ማለት ነው። ተገናኝተው እርስ በርሳቸው እንዲመክሩ፣ ስለ ቀጣይ ህይወታቸው እንዲመክሩ፣ በኢኮኖሚ ራሳቸውን ማጠናከር የሚችሉበትን ሁኔታ እንዲያመቻቹ የሚያደርገውን እድል በተወሰነ መልኩም ቢሆን የዘጋ ነው ብሎ መውሰድ ይቻላል። በእርግጥ አደረጃጀቶች አሉ። ከ1.2 ሚሊዮን በላይ የሚሆኑ ወጣቶች በአደረጃጀቶች ታቅፈው እየተንቀሳቀሱ ይገኛሉ፣ አሁን ባለበት ሁኔታ ማለት ነው። ይሄ ከክልላችን የወጣቶች ቁጥር አኳያ ሲታይ በጣም አነስተኛ ነው። ከ10 ሚሊዮን በላይ ወጣቶች በዚህ በክልላችን ውስጥ አሉ ተብሎ ይወሰዳል። ከዚህ ውስጥ 1.2 ሚሊዮን የሚሆኑ ወጣቶች ብቻ ናቸው ችግሮቻቸውን በአደረጃጀት የኢኮኖሚ ችግራቸውን፣ የማህበራዊ ችግራቸውን በአደረጃጀት መፍታት አለብን ብለው እንቅስቃሴ ውስጥ ያሉት። ይሄ እንቅስቃሴም በየአመቱ እያደገ መሄድ ነው መሆን የነበረበት። ከዚህ አኳያ ይሄን ማደረጃጀት የዘጋ ነው ብሎ መውሰድ ይቻላል። በሌላ በኩል አሁን ባለው የክልላችን እንቅስቃሴ ውስጥም በመደናገር ድርሻ ያላቸው ወጣቶች የሉም ሊባል አይችልም። አብዛኛው ወጣት በዚህ እንቅስቃሴ ውስጥ የገባ ነው ተብሎ የሚወሰድ አይደለም። ግን ደግሞ ያው ስራ ከማጣታቸው ጋር በተያያዘ ተስፋ ከማጣታቸው ጋር በተያያዘ ተደናግረውም ቢሆን በዚህ አይነት እንቅስቃሴ ውስጥ የገቡ የወጣቶች ቁጥር ቀላል የሚባል አይደለም ተወስዶ ሲታይ። ይሄ የፈጠረው ኢንቫይሮንመንት ነው፣ አለመረጋጋቱ የፈጠረው ኢንቫይሮንመንት ነው ወጣቶቹ ወደዚህ እንዲገቡ የሚያደርጋቸው፣ ወደ አልባሌ ሱስም እንዲገቡ የሚያደርጋቸው፣ ወደ አልተፈለገ እንቅስቃሴ ውስጥ እንዲገቡ የሚያደርጋቸው እና ይሄ እንደሆነ ያሳደረው ተጽዕኖ ይሄ እንደሆነ እንዲታይ ፈልጌ ነው። መልካም። በተለይ ክልሉ ባለፈው ዓመት በክልልም በሀገር አቀፍ ደረጃ እንዲሁም በዓለም አቀፍ ደረጃ የሚከናወኑ የስፖርት ውድድሮች ላይ የነበረው አስተዋጽኦ እናስታውሳለን። በተለይ ከዚህ ጋር ተያይዞ እናስቀጥለዋለን ተብሎ እንደ ቢሮ የተያዙ ሁኔታዎች የስፖርት ተጠቃሚነትን የስፖርት ተሳትፎን በማረጋገጥም ይሁን ተያያዥ ስራዎችን ምን ያህል ነው እክሉስ የገጠመው? ሁላችንም እንደምናውቀው ስፖርት ስፖርተኞችንና ስፖርቱን ብቻ አይደለም ጠቅሞ የሚያልፈው። ወይም ደግሞ ስፖርት ብዙ ጊዜ ለስፖርተኞች ሲባል እና ስፖርቱን ለማንቀሳቀስ ሲባል የመጣ ተደርጎ ይወሰዳል፣ ይቆጠራል። ነገር ግን ስፖርት ስፖርተኞችንና ስፖርቱን አንቀሳቅሶ የሚቆም ብቻ አይደለም። ስፖርት ማህበራዊም ነው፣ ኢኮኖሚም ነው። የማህበራዊ መስተጋብሩንም በጣም የሚያጠናክር ነው። ኢኮኖሚም ከማመንጨት ጋር በተያያዘ ከፍተኛ አስተዋጽኦ አለው። በተለይ ስፖርት ቱሪዝም ብለን እንቅስቃሴ ውስጥ ከገባንበት ጊዜ ጀምሮ ባለፉት 2 ዓመታት ስፖርትን እንደ ቱሪዝም ቆጥረን መስራት መቻል አለብን።
ያ ማለት የኢኮኖሚው ነው ማለት ነው። ደን የማህበራዊ መስተጋብሩንም በከፍተኛ ሁኔታ የሚያጠናክር ነው ተብሎ ይወሰዳል። የባለፉት አመታትን እንቅስቃሴ እንኳን ወስደን ስናይ በንጽጽር እንዲጠቅመን ነው ማነሳው። የመላ አማራ ጨዋታዎች ከአምስት ሺህ በላይ ስፖርተኞችን ጎንደር ከተማ ከ15 ቀን በላይ ውድድር ላይ እንዲቆዩ አድርገናል። ያ ማለት ሆቴሎች እስኪጠቡ ድረስ ማለት ነው። በተለይ መካከለኛ ሆቴሎች እስኪጨናነቁ ድረስ፣ ያ ማለት ከሊስትሮ ጀምሮ እስከ ትልቁ የሆቴል ባለቤት ድረስ የሚጠቅም ነው እንቅስቃሴው ማለት ነው። በአጋጣሚ ደግሞ በሰሜኑ ጦርነት የጎንደርና አካባቢው በተወሰነ ደረጃ ተዳክሞ የነበረበት ከመሆኑ ጋር ተያይዞ በተወሰነ መልኩ ማነቃቃት የተቻለበት ሁኔታ ነበር ብሎ መውሰድ ይቻላል። በሁለተኛ ደረጃ የክለቦች ሻምፒዮና ከ2000 በላይ ስፖርተኞች ከ39 በላይ የእግር ኳስ ክለቦች ወልዲያ ላይ እንዲሁ ከ20 ቀን በላይ ውድድር ሲያደርጉ ቆይተዋል። በዚህም እንደዚሁ ማህበራዊ መስተጋብሩንም መፍጠር የተቻለበት ለምሳሌ ራያና የወልቃይትን እግር ኳስ ክለቦች በአንድ ላይ አገናኝቶ ተራርቀው የነበሩ ህዝቦችን ማገናኘት የተቻለበት ትልቅ ኢቨንት ነበረ ብሎ መውሰድ ይቻላል። ሶ ከኢኮኖሚ ባሻገር ከማህበራዊ መስተጋብሩ ባሻገር ከኢኮኖሚ ከስፖርተኛውና ስፖርቱን ከመጥቀም ባሻገር ማህበራዊ መስተጋብሩና ኢኮኖሚ ከማነቃቃት አኳያ ያለው ቫሊው ከፍተኛ ነው ብሎ መውሰድ ይቻላል። ሶ ይሄ ብቻ አይደለም። ደሴ ላይ ያከናወነው የመስሪያ ቤቶች ውድድር ከፍተኛ ነበር ብሎ መውሰድ ይቻላል። ቲሊ ላይ ያካሄድ ነው አገር አቋራጭ የአትሌቲክስ ውድድር ከፍተኛ መስተጋብር የፈጠረበት ኢኮኖሚ ማመንጨት የቻለበት ነው ብሎ መውሰድ ይቻላል። ስለዚህ ባለፉት ዓመታት የሰራ ናቸው ኢንቴንሽናሊ ማህበራዊ መስተጋብሩንም ለማጠናከር ኢኮኖሚውንም በኢኮኖሚ የተጎዱ አካባቢዎችንም ኢንቴንሽናሊ ለመጥቀምም ጭምር እንቅስቃሴ አድርገን ነበር። የተሳካ ነው ብሎ መውሰድ ይቻላል። በዚህ ዓመት ከሐምሌ ወር ጀምሮ ለምሳሌ የታዳጊ ወጣቶች በኮምቦልቻና ከሚሴ መካከል ልናካሄድ እንቅስቃሴ ነበረ። እሱ ተቋርጧል። ምን ያህል እንደሚጎዳ ከአምስት ሺህ በላይ ስፖርተኛ ህጻናት ስፖርተኞችን ነው እድሜያቸው ከ21 ዓመት በታች የሆኑትን ነው ውድድር የምናካሄድበት የታዳጊ ወጣቶች ውድድር የሚባለው ማለት ነው። ይሄም የሚጠበቀው ከአምስት ሺህ በላይ ስፖርተኞችን ነበር። ይሄ እንቅስቃሴ ከተጀመረ በኋላ ክልሉ ላይ የሰላም እጦት መምጣት ከጀመረ ጊዜ በኋላ ይህን ሁኔታ ማስኬድ አልቻለም። ኢምፓክቱ በጣም ከፍተኛ ነው ማለት ነው። በሁለተኛ ደረጃ ባለፈው ደብረ ብርሃን ላይ ያካሄድ ነው የአትሌቲክስ ውድድር አለ። ሀገር አቋራጭ የአትሌቲክስ ውድድር አካሄደናል፣ 30ኛውም ማለት ነው። ይሄ በክልል አቀፍ ደረጃ ከታች ጀምሮ ውድድር እየተካሄደ ነው መምጣት የነበረበት፣ ግን ደግሞ በክልል ደረጃ ደብረ ብርሃን ላይ አካሄደናል መቅረት ስለሌለበት ማለት ነው። ከዛ ሀገር አቋራጭ 40ኛው የ41ኛው የጃን ሜዳ ሀገር አቋራጭ ውድድር መሳተፍ ችለናል። ውድድሩ አልተቋጠ በፌዴራል ደረጃ የሚካሄደው ውድድር አንድም ውድድር አላቋረጥንም በዚህ ዓመት። ትልቁ ችግር ምንድን ነው? በክልል ውስጥ የሚካሄዱ ውድድሮችን ግን በየደረጃው አድርጎ ማምጣት ተወዳዳሪዎቹ ለይቶ ማምጣት የሚያስችልበት ኢንቫይሮንመንት ግን አልተመቻቸም። ይሄ ችግር ፈጥሯል። ይሄ ችግር ስፖርተኞችን ከመለየት ጋር በተያያዘ ያለው ኢምፓክት ውድድርን መነሻ አድርጎ ሰሌክት ማድረግን እና ብቁ ተወዳዳሪ ማምጣትን የሚዘጋ ከመሆኑ ጋር ተያይዞ ትልቅ ኢምፓክት አለው። አንድ ሁለተኛ፣ በየደረጃው ውድድሮችን ስናካሄድ ማህበረሰቡን ከዛ በኢኮኖሚ ይጠቀማል የሚለውን እሱን እንድናጣ ያደረገበት ሁኔታ እንዳለ መወሰድ ይቻላል። ከ16 በላይ ክለቦች አሁን ደሞዝተኛ የነበሩ ክለቦች ውድድር ስላቆሙ ከተሞቹ በትኗቸዋል። የእግር ኳስ ክለቦች 16 እግር ኳስ ክለቦች አሉ። ውድድር ስለሌለ ከውድድር ውጭ ስለሆኑ እንትን ብሏቸዋል። ከተሞቹ ለጊዜው ከደሞዝ ውጭ አድርጓቸዋል። እነዛ በደሞዝ የሚተዳደሩ የነበሩ ክለቦች ናቸው። እያንዳንዱ ስፖርተኛ ደሞዝ ነበረው። ይህንንም ችግር የፈጠረ ነው ብሎ መውሰድ ይቻላል። ከ300 በላይ ፕሮጀክቶች አሉ በክልሉ ውስጥ። እነዚህም ፕሮጀክቶች ኦፍ ኤንድ ኦን ነው የሚሆኑት። አንድ ጊዜ ይጀምራሉ፣ ሰላም በተገኘበት ጊዜ ይጀምራሉ። ሰላም
በታጣበት ጊዜ ደግሞ ይቋረጣል ማለት ነው። 300 ፕሮጀክቶች አሉ። የተቋረጠ ፕሮጀክት የለም። ግን ደግሞ በመደበኛነት እንቅስቃሴ ለማድረግ የሚያስችል ሁኔታ ውስጥ አይደሉም ብሎ መውሰድ ይቻላል ማለት ነው። ከኢምፓክት አኳያ ማለት ነው። እንደው ቢሮአችሁ በመልካም ሰብዕና የተላበሰ ወጣት እንዲኖራቸው በተለይ ይሰራቸው ከነበሩ ይዟቸው እንዲሰሩ ከነበሩ ስራዎች የገጠማቸው ተግዳሮቶች አሉና እንደው እንደ ማህበረሰብ የሚያደርሰው የአጭርና የረጅም ጊዜ ጉዳት አለ። ጉዳቱንም በተግባርም እያየ ነው እና እንደው ያደረጋችሁት ምልከታና ግምገማ እንደው ካለ ምንድን ነው? ከወጣቶችን ስብዕና ከመገንባት ጋር በተያያዘ ያለው ሁኔታ በሚመለከት ከዚህ በፊት ተለይቶ ወጣቶቹ በስብዕና መገንባት አለባቸው ተብሎ ያሰራርም በተለይ ደግሞ ወጣቶቹ የሚጠቀሙባቸው ማዕከላት የመገንባቱን እንቅስቃሴ በከፍተኛ ሁኔታ ስራ ውስጥ ነው የነበር ነው። ሁላችንም እንደምናስታውሰው ወጣቶቹ ባለፈው ስርዓት በተለይ ደግሞ ለውጥ ከመምጣቱ በፊት የነበረው እንቅስቃሴ ለወጣቶቹ ምን ያክል እንቅፋት እንደነበረ ይታወቃል። ይሄ ለውጥም በአብዛኛው በወጣቶቹ ግፊት የመጣ ለውጥ እንደሆነ ይታወቃል። ምክንያቶቹ ደግሞ ወጣቶቹ በኢኮኖሚ በማህበሬን ከተጠቃሚ ከማድረግ ባሻገር ስብዕናቸው የተሟላ አድርጎ ከመገንባት ጋር በተያያዘ ያለው ውስንነት በመኖሩ ምክንያት የመጣ ነው። ስለዚህ ይህንን ታሳቢ ተደርጎ ከለውጥ ወዲህ በተለይ ደግሞ በሰሜን ጦርነት የገጠሙን ፈተናዎች ከመኖራቸው ጋር በተያያዘ በክልሉ የሪሃብሊቴሽን ፈንድ ተቋቁሞ መልሶ ማቋቋም ተቋም ወይም ደግሞ ፈንድ ተቋቁሞ በዛ ከ21 በላይ የስብዕና ማዕከላት እንዲገነቡ እቅድ ተይዞ ከዛ ውስጥ አስሩ ተገንብተዋል። ባለፉት በ2016 አስሩ ተገንብተዋል። ቀሪው 11 የሚሆኑት በዚህ ዓመት በ2015 ይገነባሉ ተብሎ ነው እቅድ ተይዞ የነበረው። በ2016 ማለት ነው። 2015 አስሮቹ ተገንብተዋል። በ2016 ቀሪዎቹ 11ዎቹ ይገነባሉ ተብሎ ነው የስብዕና ማዕከላት ግንባታ እቅድ ተይዞ የነበረው። ከዛ በፊት ወደ 486 በላይ የስብዕና ማዕከላት ተቋማት አሉ። ከነዛ መካከል ወደ 287 የሚሆኑት ናቸው አክቲቭ። ወጣቶቹ ገብተው እንደ ስብዕና ማዕከላት ግንባታ ራሳቸውን የሚመክሩበት አድቫይዘሪ ተቀጥሮላቸው በስርዓት ምክክር የሚያደርጉበት ማለት ነው። ስብዕናቸው እንዲገነባ የሚያደርጉበት የኢንዶር ጌምስ ራሳቸው የሚያዝናኑበት ምቹ ሁኔታ አንድ ማዕከል ማሟላት ያለበትን በስታንዳርድ ደረጃ እንዲያሟላ ተደርጎ የተሰሩት ማለት ነው። ቀሪዎቹ ግን በአስተዳደሩ እንዝላልነት ምክንያት አይደር ለቢሮ ተከራይተዋል ወይ ለንግድ ተቋማት ውለዋል ወይም ወደ ሌላ አገልግሎት ተላልፈዋል፣ ቢሮዎችም ሆነዋል ማለት ነው። ይህንን የማስመለስ ተግባርና አዳዲስ የማዕከላትን ግንባታ የመገንባት እንቅስቃሴ ነው በዚህ ዓመት እየሰራን የነበረው። ይህን እንቅስቃሴ ለማስኬድ የሚቻልበት ሁኔታ አሁን ባለው ሁኔታ ግንባታዎችንም 11 ግንባታዎችን ለማስቀጠል ከአገልግሎት ውጭ የሆኑትንም ማዕከላት ወደ መደበኛ አገልግሎቱ እንዲመለሱ ለማድረግ የምናደርገው እንቅስቃሴም በከፍተኛ ሁኔታ የገደበ ነው ብሎ መውሰድ ይቻላል። ነገር ግን ባሉትም ቢሆን አንጻራዊ ሰላም ባለባቸውም አካባቢዎችም ቢሆን የወጣቶችን ስብዕና ለመገንባት የሚደረገው እንቅስቃሴ ከፍተኛ ነው። ራሱን የቻለ ኮሚቴ አለ። ወጣቶችን ካደንዛዥ እጽና ካልባሌ እና መጤ ባህላዊ እንቅስቃሴ ጋር የሚሄዱትን እንቅስቃሴ ሊያደርግ በሚችል መንገድ ወይም ደግሞ ከዛ እንቅስቃሴ ውጭ እንዲሆኑ ሊያደርግ በሚችል መንገድ በየደረጃው ኮሚቴ አለ። ያነ ኮሚቴ እንቅስቃሴ እያደረገ ያለበት ሁኔታ ነው ያለው። ግን አሁንም ቢሆን ወጣቶቹን አግኝቶ ስምናቸው እንዲገነባ ለማድረግ የሚደረገውን እንቅስቃሴ ቅድም ባለው መልኩ በተወሰነ መልኩም ቢሆን የተገደበ ነው ብሎ መውሰድ ይቻላል። አሁን በክልል ከተሞች በስፋት የሚስተዋለው ቀደም ሲል ያነሱት እርሰውም ይሄ የቤቲንግ ጨዋታ ብዙ ወጣቶችን ካለ ስራ የሚያስቀምጥ ችግር ላይ የሚጥል ለረጅም ጊዜ ጊዜያቸውን ገንዘባቸውንም ኢቨን አስተሳሰባቸውንም የሚጎዳ ተግባር፣ የተለያዩ ስራዎች መደበኛ ማህበራዊ ስራዎች እየተዘጉ
ቤቲንግ እየተከፈተ ነውና እንደው በትክክል ይሄ ነገር የተደረገ ጥናት ካለ ጉዳቱ አይነቱ መጠኑ እንደው ወደፊት የሚሰራ ነገር ካለ የታሰበም ነገር ይሄ በተደጋጋሚ ማህበረሰቡ እያነሳ ነው። የብዙዎቹን ትዳር የበተነ ነው። የብዙዎቹን ህይወት ራሳቸውን እስከማጥፋት የደረሰ እንቅስቃሴ ውስጥ የሚያስገባ ነው። ቁማር ስለሆነ ማለት ነው። የብዙዎቹን ቤተሰብ የበተነ ነው። የብዙዎቹን ኢኮኖሚ ያራገፈ ነው። አንዳንድ ወጣቶች ሀብት ካፈሩ በኋላ አሁን በድህነት ላይ እንዲገቡ ያደረገ እንቅስቃሴ ነው። ይሄንን ፈቃድ ከመስጠት ጀምሮ እንቅስቃሴ ውስጥ የገቡ ተቋማት ፈቃድ መስጠት የማይችሉበት ሁኔታ ማመቻቸት መቻል አለብን ተብሎ ዲስከስ ተደርጓል። የሚመለከታቸው ጋር ከፈቃድ ሰጪው ጋር ውይይት ተደርጓል። ይሄም በምክር ቤት ሞሽን ተላልፎበታል። በነገራችን ላይ የምክር ቤት ቋሚ ኮሚቴ የሴቶች ሕጻናት ወጣቶች እና ማህበራዊ ጉዳይ ቋሚ ኮሚቴ በዚህ ጉዳይ ላይ ከመከረ በኋላ ምክር ቤቱ እንዲመክርበት እና አቅጣጫ እንዲያስቀምጥ ሞሽን የተላለፈበት ሁኔታ እንደነበረ አስታውሳለሁ። ይሄ በጥናት ላይ ተመስርቶ አሁንም ከጊዜ ጊዜ የቀነሰበት ሁኔታ አለ። አሁን በቅርቡ ያለን ክትትል ወደ መቀነስ መጥቷል። ቤቲንግ ቁማር ቤቶችን የመክፈቱ እንቅስቃሴ ወደ መቀነስ ደረጃ መጥቷል፣ ባለፈው ምክክር ከተደረገ በኋላ ማለት ነው። ግን ደግሞ በቋሚነት ይህንን ጉዳይ በክልላችን ውስጥ ፈቃድ ሰጥቶ ወይም ደግሞ ሲነግድ የተገኘ በዚህ እንቅስቃሴ ወጣቶችን ሲያጫውት የተገኘ አካል መታገድ መቻል አለበት፣ ወይም ደግሞ እንዲህ አይነት እንቅስቃሴ ውስጥ እንዳይገባ መደረግ መቻል አለበት። መጀመሪያ ተቋሙ መዘጋት መቻል ስላለበት፣ በእርግጥ የወጣቶች ፈቃድ ነው የመጀመሪያው። የወጣቶች ፈቃድ ወደዛ ሄዶ እንዳይጫወቱ የማድረግ ዋናነት እሱ መሰራት መቻል አለበት። እሱ ላይ እየተሰራ ነው። እኛም ህግ ወጥቶ ከተቋማቶቹ ጋር ውይይት አድርገን እንዲዘጉና ፈቃድም እንዳይሰጥ የሚደረግበት ሁኔታ እያመቻቸን ነው። ይህም በጥናት ላይ ተመስርቶ እየተሰራ ያለና ራሱን ችሎ የሚከታተል እኛም ጋር ዘርፍ ስላለ እየተሰራበት እንደሆነ ነው። መልካም። አንጻራዊ ሰላም በተገኘባቸው በክልሉ ያሉ አካባቢዎች የተገኙ አጋጣሚ የሰላም አማራጮችን በመጠቀም ምን ምን ነገሮች ተከናወኑ? የአንጻራዊ ሰላም ባለባቸው አካባቢዎች ወጣቶቻችንን ይዘን በርካታ ተግባራት ተከናውነዋል። ሙሉ ሰላም ቢሆን ፍጹም ሰላም ቢሆን ልንሰራቸው የምንችላቸውን ካልሆነ በስተቀር ያው ተቋሙም በየደረጃ ያለው ተቋም እጅና እግሩን አጣጥፎ የተቀመጠ አይደለም። ከዚህ አኳያ ባለፈው ዓመት ከክረምት ጀምሮ በምንጠብቀው መልኩ የመጣ ውጤት ባይሆንም ወጣቶችን በክረምት በጎ ፍቃድ ያሳተፍንበት ዓመት ነበር። ከፍተኛ ንቅናቄ ነው የጀመርነው። በነገራችን ላይ ይሄ ችግር ከመፈጠሩ በፊት ነው የበጎ ፍቃድ ተግባራችን ኢናጉሬት ያደረግ ነው፣ ከባለፈውም ዓመት በተሻለ ማለት ነው። ግን ይሄ ችግር ከገባን በኋላ በተወሰነ መልኩ የመቀነስ ሁኔታዎች አሉ። አንደኛው ስራ ከ4.3 ሚሊዮን በላይ ወጣቶችን አሳትፈናል፣ በበጎ ፍቃድ ማለት ነው። ይሄም 82 በመቶ የሚሆነውን ወጣታችን በበጎ ፍቃድ ስራ ላይ አሳትፈናል። ከባለፈው ዓመት የተለየው ከ5.3 ሚሊዮን በላይ ባለፈው አሳትፈን ስለነበር ነው። በአንድ ሚሊዮን ስለቀነሰ ነው በተወሰነ መልኩ ዝቅ ብሏል ብለን የምንለው እንጂ ወጣቶቻችን በዚህ ተሳትፈዋል። ከ10 ሚሊዮን በላይ የህብረተሰብ ክፍል ተጠቃሚ ማድረግ ተችሏል። በዚህም ወደ 4.3 ቢሊዮን የሚሆን በጉልበት በእውቀት እና በቁሳቁስ ድጋፍ አግኝተናል ተብሎ ይወሰዳል ማለት ነው። ከባለፈው ዓመት ጋር ሲነጻጸር በተወሰነ መልኩ የቀነሰ ነው ተብሎ ይወሰዳል። ለምሳሌ ወደ 1773 የሚሆን ቤቶች በአዲስ ገንብተዋል ወጣቶች ማለት ነው፣ በበጎ ፍቃድ በክረምቱ። ወደ 2794 የሚሆኑ ነባር ቤቶችን መጠገን የተቻለበት ነው። ወደ 519 ሚሊዮን የሚሆን ችግኝ በወጣቶቻችን ተተክሏል። በተለይ አቅመ ደካማ መሬቶችን ከማረስ ጋር በተያያዘ በገጠሩ በጣም በከፍተኛ ሁኔታ ተሰርቷል። በክረምቱ ችግሩ ከተፈጠረ በኋላም ከችግሩ ከመፈጠሩ በፊትም ወደ 679 የሚሆኑ ትምህርት ቤቶች ላይ የክረምት ማጠናከሪያ ትምህርት ተሰጥቷል። ረዳት የሌላቸው ተማሪዎች፣ ህጻናት ደብተር፣ እስክርቢቶ፣ ዩኒፎርም እንዲያገኙ የማድረጉ ስራ በከፍተኛ ሁኔታ የተሰራበት ነው ከክረምት
ስራ ጋር በተያዘ በአንድ ቀን ጀምበርም ኢቭን ጳጉሜ 3 የመልካምነት ቀን ከመሆኑ ጋር ተያይዞ የበጎ ፈቃድ ቀን ከመሆኑ ጋር ተያይዞ እሱም ላይ በከፍተኛ ሁኔታ ስራዎችን ሰርተናል። ቀጥሎ የሚመጣው የበጋ በጎ ፈቃድ የሚባለው ተግባር ነው። ከበጋ በጎ ፈቃድ ጋር በተያዘ በከፍተኛ ሁኔታ በ9 ወሩ ወደ 836 የሚሆኑ ወጣቶች አሳትፈናል። የበጋው ብዙ ጊዜ እንደ ክረምቱ አይሆንም። እንቅስቃሴያችን 40% የሚሆን ወጣቶችን በዚህ ማሳተፍ የተቻለበት ሁኔታ አለ። ወደ 1.3 ሚሊዮን የሚሆኑ የህብረተሰብ ክፍል ተጠቃሚ እንዲሆን ያደረግንበት ሁኔታ አለ። ወደ 812 ሚሊዮን የሚሆን ብር የመንግስት ወጪ ማዳን የተቻለበት ሁኔታ እንዳለ መውሰድ ይቻላል። በተለይ ደግሞ አድዋን ለዘላቂ ሰላምና ለሀገረ መንግስት ግንባታ በሚል ንቅናቄ ወጣቶቹ ለሰላም ዘብ መቆም የሚችሉበትን ሁኔታ በማድረግ በኩል ኦልሞስት ወደ 189 ወረዳዎች ላይ እና ወደ 2154 የሚሆኑ ቀበሌዎች ላይ ውይይቶች ተካሂደዋል። በስርዓት በድግግሞች ውይይት ተካሂደዋል። አድዋን ከአድዋ ጋራ በተያያዘ ወጣቶቹ የራሳቸውን አድዋ መስራት መቻል አለባቸው። አሁን ያለው ከበቀደመው ታሪክ ሳንነታረክ ከቀደመው በጎ ነገር ወስደን የራሳችን አድዋ የራሳችን ታሪክ መስራት መቻል አለብን የሚል እና ደግሞ አሁን ክልላችን ከገጠመው ችግር አኳያ ለሰላሙ የሚኖራቸውን ድርሻ ከፍ ማድረግ ስላለብን አግሬሲቭሊ ኦልሞስት ወደ 1.3 ሚሊዮን ወጣቶችን ነው እናሳትፋለን ብለን አስበን የነበረ። ከ610 ሺህ በላይ የሚሆኑ ወጣቶች በነዚህ ቅድም በጠቀስኳቸው ቀበሌዎችና ወረዳዎች ላይ አግኝቶ ውይይት ለማድረግ የተቻለበት ሁኔታ አለ። ቅድም እንዳልኩት የስራ እድል ፈጠራውንም ወስደን ስናይ አጥጋቢ የሆነ አይደለም እንጂ 38% የሚሆኑ ወጣቶች ካቀድ ነው የስራ እድል እንዲፈጠርላቸው ተደርጓል። አንድ ደግሞ ቁጠባ ላይም እንዲሳተፉ ተደርጓል። ብድርም እንዲያገኙ ስልጠናም ውስጥ እንዲገቡ ተደርጓል። ማለት ነው ፈቃደኛ በሆኑት እና አንጻራዊ ሰላም በሆነው አካባቢ ላይ ስራ የቆመ አይደለም ተብሎ ይሰራል። አጠቃላይ ሁኔታው ግን ተወስዶ ሲታይ ቅድንም እንዳናሳካ ያደረገበት ሁኔታ እንዳለ መወሰድ መቻል አለበት እንጂ በእኛ ደረጃ አንጻራዊ ሰላም ባለባቸው አካባቢዎች ላይ ስራዎቹን ሳናቆም የሰራንበት ሁኔታ አለ ማለት ነው። ከወጣቶች ዘርፍ አኳያ ይህን ነው ማለት የምፈልገው። መልካም። በተለይ የበጎ ፈቃድ አገልግሎት ባህል እንዲሆን ሰፊ ስርዓት መስራት ይጠይቃል። እንደው በቀሪ የበጀት ወራት ይህ የክረምት በጎ ፈቃድን እንዲቀጥል ወይም የተሳኩ ስራዎች እንዲሰሩ ምን የታቀደ ነገር አለ? አሁን የተደረገ ቅድመ ዝግጅት ምንድን ነው እየተከናወነ ያለው? የክረምት በጎ ፈቃድ በንቅናቄ ደረጃ ከሰኔ አጋማሽ ጀምሮ የሚሄድ ነው የሚሆነው። አሁን በፕላን በእኛ ክልል ሁኔታ የክረምት በጎ ፈቃድ ቀደም ሲልም ጥሩ እንቅስቃሴ ነው የነበረው። ባለፉት 2-3 ዓመታት ደግሞ የበለጠ በጣም የተጠናከረ እንቅስቃሴዎቻችን በየትኞቹ ዘርፎች ናቸው ወጣቶች በጎ ፈቃድ ላይ የሚሳተፉት? በብዙ ተግባራት መሳተፍ ይቻላል። ግን አንዱ እስኪ ጠበብ እናድርገውና በየትኛው መስክ ላይ ነው ወጣቶች መሳተፍ መቻል አለባቸው ተብሎ በ13 ተግባራት ላይ ብቻ በዋናነት ትኩረት ተደርጎ ይሰራል እንጂ በጎ ፈቃድ ከ23 ተግባራት በላይ አሉት በዝርዝር ሲቀመጥ። ግን እንደ ህብረት በጎ ፈቃድም በጎ ፈቃድ የሚያሰኘው የሚዋጣውንም ቁሳቁስ ወደ ትርጉም ወዳለው እንዲያመጣ የሚዋጣውንም እውቀት ወደ ትርጉም ወዳለው እንቅስቃሴ የሚያመጣው የትኛው ነው? ለምሳሌ አረንጓዴ አሻራ ተደማሪ ውጤት አለው። ወጣቶቻችን በከፍተኛ ሁኔታ በአረንጓዴ አሻራ እንዲመሳተፍ መቻል አለባቸው የሚለው ታስቦ ነው። ክልሉ ያቀደውን 50% ወጣቶች መትከል አለባቸው የሚል እንቅስቃሴ ውስጥ ያስገባ ነው። ነምበር ዋን። ሁለተኛው የአረጋውያን ቤት አዲስ ቤት ስራና ጥገና በከፍተኛ ሁኔታ ዜጎቻችን የዝናብ በሚያፈስ ጎርፍ በሚገባበት ቤት የሚኖሩ የዜጎች ቁጥር በጣም ከፍተኛ ነው። እሱ ላይ በጣም በከፍተኛ ሁኔታ መሰራት መቻል አለበት። በሶስተኛ ደረጃ ተማሪዎቻችን ላይ በክረምት ሁላችንም እንደምናስታውሰው ከዩኒቨርሲቲ ተመልሰው መጥተው የሚያስተምሩን ከኛ በላይ ሲኒዮሮቻችን ምን ያክል በመደበኛ ከምናገኘው እውቀት ባልተናነሰ ኢምፓክት አሳድሮብን እንዳለፈ እናውቀዋለን።
ስለዚህ በክረምት ማጠናከሪያ ትምህርት ላይ ምክንያቱም ወጣቶች ኦልሞስት ከሶስት ወር በላይ ከትምህርት ገበታ ውጭ ሆነው የሚቆዩት በአንደኛው ግሬድ እና በሌላኛው ግሬድ መካከል ባላቸው ቆይታ ማለት ነው። ስለዚህ ወጣቶችን በክረምት ማጠናከሪያ ትምህርትና ለሚቀጥለው ዓመት የዩኒፎርም ችግር፣ የእስክሪብቶ፣ የደብተር፣ የቦርሳ ችግር ያለባቸውን ወጣቶች በገንዘብ የመደገፉ ተግባር እነዚህ በቅደም ተከተል አንድ ሁለት ሶስት ብዬ ያነሳዋቸውና ቀጥሎ የደም ልገሳም ሌሎችም ስራዎች አሉ። ከፍተኛ ትርጉም የሚሰጣቸው የአቅመ ደካማ እርሻ የማረስ ጦሙ ማድረስ ስለሌለበት ማለት ነው። ወጣቶቻችን በዚህ ውስጥ እየሰሩ ነው። ኢንፍራስትራክቸር ከመዘርጋት ከጽዳት ከምን የከተማ ጽዳትና ውበት ከመጠበቅ ጋር ተያይዞ በጣም 13 የሚሆኑ የወጣቶችን ጉልበትም እውቀትም የአንዳንድ ዜጎችን ሀብትም አቅበን ወደ ትርጉም ወዳለው ሁኔታ እናምጣው ካል በክልል ደረጃ ሰኔ አጋማሽ ላይ ነው ናጉሬት የምናደርገው። ተከታታይ ኦልሞስት 90 ከ85 ከ90 የሚሆኑ ቀናት ባሉት ክረምቱ በጎ ፈቃድ ተግባራት ይፈጸማሉ ብለን ነው ፕላን አድርገን እስከ ጳጉሜ 5-6 አካባቢ ላይ እንዲሄድ አድርገን ነው የምንሰራው እና በዛ መልኩ ቅድመ ዝግጅት የተደረገ ነው። ከጊዜ ጊዜ የበጎ ፈቃድ ተግባራት እውነት ለመነጋገር እያደገ ተሳትፎም እያደገ በመጠንም በወጣቶች ተሳትፎ ቁጥርም እያደገ ትርጉም ያለው በመሆንም እያደገ የመጣ እንደሆነ ታሳቢ እንዲደረግ ፈልጌ ነው። መልካም። የተፈጠረው ምቹ አጋጣሚ ተጠቅሞ በተለይ የስፖርት ዘርፉን ለማነቃቃት የተያዙ እቅዶች ያሉበት ደረጃ በተለይ የባህር ዳር ዓለም አቀፍ ስታዲየም የግንባታ ሂደት ያለበትን ደረጃ ማያይዘው ቢገልጹልን። በተለይ ከስፖርት ማዘውተሪያ አካባቢዎች አሁን በቀበሌ ክረምት ላይ ልጆቻችን ወጣቶቻችን ልጆቻችን እዛ አካባቢ ያለው የማዘውተሪያ ቦታ አነስተኛነት ብዙን ጊዜ ይስተዋላል በየከተሞችም በየቀበሌዎችም አካባቢ ነው። እንደው የስፖርት ማዘውተሪያ ቦታዎችን ከማስፋፋት አኳያ በተለይም ደግሞ እንደ ሀገር አቀፍ ደረጃ እንደ ክልልም ከፍተኛ በጉጉትም የሚጠበቀው የባህር ዳር ዓለም አቀፍ ስታዲየም እንደው ያለበት ሁነትም ጨምሮ ሀሳቦችን እንቀበል። እሺ፣ ወደ እሱ ከመግባቴ በፊት ከስፖርት ጋር በተያያዘ በዚህ ዓመት በዚህ ውስንነትም ሆነ ምን ተሰሩ የሚለውን የተወሰነ ሃይላይት ለማድረግ ያክል፣ መልካም ቅድም እንዳልኩት ኢምፓክቱ ከፍተኛ ነው። ግን ደግሞ አንድም የብሔራዊ ውድድር ክልላችን ከክልል ከውድድር ውጭ መሆን የለበትም በሚል ከውድድር ውጭ የሆነበት የብሔራዊ ውድድር የለም። በዚህ ዓመት የብሔራዊ ፌዴሬሽን ውድድሮች ላይ በሁሉም ስፖርቶች እስካሁን ድረስ በ9 ወሩ ተሳትፈናል። በሀገር አቀፍ ደረጃም ስፖርቱ ላይ ያለን ኮንትሪቢሽን አሁንም ድረስ ከፍተኛ ነው ብሎ መውሰድ ይቻላል። ለምሳሌ በዚህ ረገድ የሁለቱን እንቁ የእግር ኳስ ቡድኖቻችን ብንወስድ ፋሲል ከነማና ባህር ዳር ከነማ ሪላቲቭሊ ከዚህ በፊት በምንጠብቀው ደረጃ ባይሆንም እነሱን በማሳተፍ ረገድ በገንዘብም በተለያየ መንገድ እየደገፉ በመሄድ በሞራልም በመደገፍ ረገድ ከፍተኛ ስራ ላይ ነው ያለ ነው። በሁለተኛ ደረጃ አትሌቲክሱን ነው ልናየ የምንችለው። ከአትሌቲክስ አኳያ በአውስትራሊያ ባለፈው በተካሄደው ዓለም አቋራጭ ውድድር ዓለም አቀፍ የአትሌቲክስ ውድድር ማለት ነው። እሱ ላይ ወደ 9 ስፖርተኞችና 3 አሰልጣኞችን በክልላችን ኮንትሪቢዩት አድርገዋል። ይሄ ከሌሎች ክልሎች አኳያ ሲታይ ከፍተኛ ቁጥር ያለው ስፖርተኛና አሰልጣኝ ኮንትሪቢዩት ያደረገበት ነው። ይሄ የዚህ ዓመት አፈጻጸም ነው ብሎ መውሰድ ይቻላል። የአፍሪካ ወጣቶች ሻምፒዮና ላይም በተመሳሳይ 12 አትሌቶችና 2 አሰልጣኞችን ነው የኛ ክልል ስፖርተኞችን ያዋጣው ማለት ነው፣ ማስመረጥ የቻለው። በሶስተኛ ደረጃ በኮሎምቢያን በተካሄደው ውድድር እንደዚሁ በተመሳሳይ 10 አትሌቶችና 2 አሰልጣኞችን ማሳተፍ የቻልንበት በድምሩ ስታይ ከ36 ከ37 በላይ የሚሆኑ አትሌቶችን በእነዚህ በአውስትራሊያም በአፍሪካ ወጣቶች ሻምፒዮናም በኮሎምቢያም በተካሄደው ውድድር ማሳተፍ ተችሏል ማለት ነው። ይሄ ማለት ክለቦቻችን በያሉበትም ሆኖ አትሌቶችን ማውጣት ማፍራት ላይ በተለይ የአትሌቲክስ ክለቦቻችን ማለት ነው በከፍተኛ ስራ ላይ እንዳሉ መወሰድ መቻል አለበት።
ሁለተኛ ደረጃ በትኩረት እንዲታይ የፈለኩት በቀጣይም ምን ሰራቸው ስራዎች አሉ። በተለይ የመስሪያ ቤቶች ድርድር ሳይቋረጥ እንዲሄድ የምናደርግበት ሁኔታ አለ። የአማራ ሊግ እግር ኳስ፣ የአማራ ሊግ ቮሊቦል፣ የክለቦች ሻምፒዮና እነዚህ የሚባሉ ውድድሮች አሁንም ተጠናክረው የሚቀጥሉበት ሁኔታ እና ዝግጅት የተደረገበት እንደሆነ እንዲታይ ነው። ከስፖርት ማዘውተሪያ ስራዎቻችን ጋር በተያያዘ ስንወስድ፣ በነገራችን ላይ የስፖርት ማዘውተሪያ እኛ ክልል ላይ እጦት አይመስለኝም። ከስፖርት ማዘውተሪያ አኳያ ማልማት የስፖርት ማዘውተሪያን ስታንዳርዱን ከማስጠበቅ አኳያ ከ4000 በላይ ስፖርት ማዘውተሪያ አለ እኛ ክልል ላይ በክልል ውስጥ ማለት ነው። አነስተኛ ጥርጊያ የሚባለው ከቀበሌ ጀምሮ ከተወሰደ በስፖርት የሚታወቅ የስፖርት ሜዳነት የሚታወቅ ማህበረሰቡ ሪኮግናይዝ ያደረገው ግማሾቹ ኦልሞስት ከ56% በላይ የሚሆኑት አረንጓዴ ደብተር ወይም ካርታ ያላቸው ሆነው ቀሪዎቹ ደግሞ ገና በቀጣይ የሚሰሩ ሆነው ግን ደግሞ በስፖርት ማዘውተሪያነታቸው የሚታወቁ ማለት ነው አሉ። ይሄንን ከማልማት አኳያ ወደ ስታንዳርድ ከማምጣት አኳያ ግን ምናልባት ባህር ዳር፣ ጎንደር፣ ደሴ በተወሰነ መልኩ ደብረ ብርሃን አካባቢና ደብረ ማርቆስ አካባቢ በተወሰነ መልኩ ደብረ ታቦር ብዙ ነው ባይባልም ዩኒቨርሲቲዎችን ማዕከል አድርጎ የተቋቋሙት ከተሞች ላይ በዩኒቨርሲቲዎች አማካኝነት የስታንዳርዱን የጠበቀ የስፖርት ማዘውተሪያ አለ ሊባል ይችላል። ከዛ በተረፈ ግን ስታንዳርዱን ከማሟላት ጋር በተያያዘ መንግስት የሚጠበቅበት ኃላፊነት ኢንፍራስትራክቸሩን ከማሟላት ጋር የሚያያዘው ስለሆነ ማህበረሰቡን በማሳተፍ እሱን በመስራት ረገድ በጣም አነስተኛ ነው ብሎ መውሰድ ይቻላል። ነገር ግን የክልሉ መንግስት ባህር ዳር ስቴዲየም ላይ የወሰደው አቋምና አሁን እየተሰራበት ያለበት ሁኔታ ግን የእውነት ለመነጋገር ኢትዮጵያ ላይ ካሉ ስቴዲየሞች በእርግጠኝነት ሞዴል ሆኖ የሚጠናቀቅ ነው። አሁን ባለበት ሁኔታ ኦልሞስት 44% ደረጃ ላይ ነው ያለ። ከውጭም ከግማሽ በላይ የሚሆነው ዶላር ተፈቅዶልን እቃዎችን ከውጭ ማስገባት የጀመርንበት ነው። ባህር ዳር ስቴዲየሙ ሊፍት ማስገባት የጀመረበት ነው። ለወንበር ግብአት የሚሆኑ እቃዎችን ማስገባት የጀመረበት አሁን ነው። ዶላር እየተፈቀደም ስለሆነ ማለት ነው። ስለዚህ ከዚህ በፊት በነበረው ሁኔታ ዶላር ነበር የተወሰነ የያዘው የነበረ። አሁን ዶላር በጥሩ ሁኔታ እየተለቀቀ ከብሔራዊ ባንክም ከንግድ ባንክም ጋር ባሉ ከፍተኛ ኃላፊዎች እየተነጋገሩ እየተለቀቀ ያለበት ሁኔታ አለ። ስለዚህ አሁን ባለበት ሁኔታ ፊዚካሊ ከዛ በላይ ይሆናል። ፋይናንሻሊ ያለውን አፈጻጸም በሚመለከት አሁን ያለው ስራው 44% የደረሰበት ነው። ኦልሞስት የአጥር ስራ አጠናቀናል። እንደው ዝርዝር ነገሮችን ለማንሳት ያክል በላንድስኬፕ የሚባለው የውጭ ላንድስኬፕ የሚባለውን ሙሉ ለሙሉ ማለት ይቻላል አጠናቀናል። የማሳመር እንደዚህ ካልሆነ በስተቀር የላንድስኬፕ ስራ ሰፊ ስለሆነ 42 ሄክታር ነው፣ አብዛኛው ላንድስኬፕ ነው የሚሆነው። የሶስቱ ሜዳ የእርዝ ወርክ ስራ የሚባለው አፈር ማልበስ ድረስ ያለው ተጠናቋል። ዋናው ስራ በዚህ ስቴዲየም ውስጥ ፊፋም ካፍም ሜጀር የሚያደርጉት መጠው ሜዳውን ስለሆነ አርቲፊሻልም እንዲሆን አይፈለግም፣ ሰሚ አርቲፊሻልም እንዲሆን አይፈለግም። ሳር ነው እንዲሆን የሚፈለገው። እኛ እያሰራ ነው ያለ ነው ከፈረንሳይ በመጣ ካምፓኒ ነው። ባለፈው እግር ኳስ የአፍሪካ ዋንጫ የተካሄደበትን የኮትዲቯር ሜዳዎችን ከሰራው ኮንትራክተር አንዱ ነው የሚሰራው። ሶስት ኢንተርናሽናል ሜዳዎች ይኖሩናል በዚህ ባህር ዳር ውስጥ ማለት ነው። ትሬኒንግ ፊልዶችን ጨምሮ 2 ትሬኒንግ ፊልዶች ኢንተርናሽናል ጨዋታዎችን ማጫወት የሚያስችሉበት ሁኔታ ይኖራል። ፍለድ ላይት ይኖራቸዋል። ባለፈው እንዳነሳ ነው የፍለድ ላይት ግዥም ኦልሬዲ ተጠናቋል። የሳር ዘርም በቅርቡ ይገባል። ከአውሮፓ ነው የሚመጣው የሳር ዘሩ ማለት ነው። እዚህ ባሉት ሳሮች አይደለም የሚተከለው። የተለየ ምንድነው ከዝርያ አኳያ ስሩ ነው እንዲያድግ የሚፈለገው ወደታች እንጂ ቅጠሉ ብዙ እንዲያድግ አይፈለግም። እና በዛ መሰረት የሳር ዝርያውም እየገባ ያለበት ሁኔታ አለ። በአብዛኛው ተወስዶ ሲታይ የመልበሻ ክፍሎቹም ተጠናቀዋል። የማሳመር ስራ የፊኒሽንግ ስራ ነው የሚቀራቸው። የፊኒሽንግ ስራውም በፋይቭ ስታር ሌቭል ፈርኒሽ የሚደረግ ስለሆነ ይህንን ከ1.8 ቢሊዮን ብር በላይ መድቦ የክልሉ መንግስት የባህር ዳር ስቴዲየም እንዲሰራ በማድረግ ረገድ ኦልሞስት ከጣራ ውጭ ባለው እንቅስቃሴ የፊፋንም ስታንዳርድ የሚያሟላ የካፍን ደግሞ ፕላስ ተደርጎ ከካፍ በተወሰነ ደረጃ ካፍ ሚኒመም ሪኳይርመንት ከፍ ብሎ ማለት ከፍ ያደረግንበት ምክንያት
ነገ ካፍ ይሄን አስተካክሉ ብሎ እንደሚመጣ እርግጠኛ ስለሆነ ነው። ሊፍት አልጠየቀንም፣ ግን ሌሎች የፊፋን ስታንዳርድስ እና ሊፍት ይጠይቃል። ሌሎች ተጨማሪ መልበሻ ክፍሎችን አልጠየቀንም፣ ተጨማሪ መልበሻ ክፍሎችን ጨምረናል። በትሬኒንግ ፊልድ መልበሻ ክፍሎችን አይጠየቀም፣ በትሬኒንግ ፊልድ መልበሻ ክፍሎችን ጨምረናል። በተወሰነ መልኩ ነገ ልንጠየቀው የምንችለውን አክሰሰሪስ ጭምር ነው እንድናሟላ አድርገን የሰራ ነው እና በዚህ አጋጣሚ የክልሉ መንግስት ለዚህ ለወሰደው በየአመቱ ለሚጠየቀው በጀትም እየመደበ ለማሰራት የሚያደርገው ጥረት እውነት ለመነጋገር የሚደነቅ ነው ተብሎ መውሰድ ይቻላል። የወልዳያ ስቴዲየም በባለሀብት የተገነባ ቢሆንም አክቲቭ ማድረግ ይጠበቅብናል። የወልዳያን ስቴዲየም የሚያክል አሁን ኢትዮጵያ ውስጥ የለም። ምናልባት አቃቂ አሁን እየተሰራ ካልሆነ በስተቀር ቲፒካሊ የወልዳያን ስቴዲየም የሚመስል የተሰራ ስለሆነ ሌሎችንም ኮሚትመንቶች በክልል ውስጥ የተደረጉትን ስናይ እኛ ሌሎች ኢንፍራስትራክቸሮችን እያሟላን ስፖርተኛው ወደዚህ እንዲመጣ ማድረግ ላይ መስራት ካልሆነ በስተቀር ከዚህ በኋላ ምናልባትም ከሌሎች ክልሎች በተለይ በተሻለ የኢንፍራስትራክቸር ማሟላት ስራ ክልሉ ኮሚትመንት ወስዶ እየሰራ ነው ብሎ መውሰድ ይቻላል። እውነት ለመነጋገር መልካም በክልል ውስጥ በተለይ ለሰላም መረጋጋት በየአደረጃጀቶቻችሁ በየደረጃው የወጣቶች ሚና ምን ሊሆን ይገባል? እነዚህን እናንሳና ሀሳባችን እናጠቃለን። ቅድም እንዳነሳሁት የለውጥ እንቅስቃሴ ውስጥ አንዱ እንዲገባ የተደረገበት ዋና ምክንያት የወጣቶች ጥያቄ በአግባቡ አለመመለሱ ነው። መንግስት እነዚህን ጉዳዮች አይቶ ለማስተካከል ከፍተኛ ጥረት አድርጓል። ግን በሰሜኑ ጦርነትም አሁን ክልላችን በገጠመውም ችግር ምክንያት ወደዛ ወደሚፈለገው ወጣቶቹ ወደሚያነሷቸው ኢኮኖሚና ማህበረ ጥያቄዎች መግባት አልተቻለም። የኋላ ያደረ ነው አንዱ ብሎ የከረመ ጥያቄ ነው፣ እዳ ነው እየመለስን ያለ ነው የሚለው ወጣቶቻችን መገንዘብ መቻል አለባቸው። የመጀመሪያው እዳ እየተመለሰ ነው። ያለፉት 20 እና 30 ዓመታት ላይ ያልተመለሱ የወጣቶች ጥያቄዎች ናቸው አሁን ጥያቄ ሆነው እየቀረቡ ያሉት። እሱም በጋራ ነው መመለስ መቻል ያለብን። ያደሩ መሆናቸው ግንዛቤት መግባት አለብን። ሁለተኛ ክልላችን በዚህ የሰላም ችግሩ ሲገባ የምንጎዳው እኛ ነን ማለት አለብን። የሚጎዳው በዋናነት እኛ ነን። በአንድ ሶስት ጉዳዮች ላነሳ እችላለሁ። የወጣቶች ባህሪ ሶስት ዋና ዋና ጉዳዮችን ይፈልጋል ብዬ አስባለሁ። በእኔ ወጣቶች ተስፋ ይፈልጋሉ። በባህሪያቸው ተስፋ ያደርጋሉ። ይሄ ተስፋ የሚመነጨው ምንድን ነው? አንድ ወጣት በህይወት ውስጥ ብዙ ምርጫዎች ይመጣሉ። በህይወት ውስጥ ብዙ ምርጫዎችን አንዱን ምርጫ ለመምረጥ ቴስት ማድረግ አለበት። ይሞክራል፣ ፌል ሲያደርግ ይመለሳል። ይሞክራል፣ ፌል ሲያደርግ ይመለሳል። በአንዴ በአንደኛው ህይወት ውስጥ አይገባም። ሶ ይህንን የወጣቶችን ጥያቄ ከመመለስ አኳያ ብዙ ምርጫዎች ስላሉት ይህን ተስፋ የሚሰጥ ሁኔታ ውስጥ ማስገባት መቻል አለብን። አሁን የወጣቶች አደረጃጀት፣ የመንግስት የሚዘረጋቸው የስራ እድል አማራጮች፣ ስርዓቶች በሙሉ እነዚህን አማራጮች የሚያይ ነው። ለወጣቶቹ አማራጭ የሚሆኑትን ለመምረጥ ኢዚሊ ለመምረጥ የሚያስችለውን ሁኔታ የሚከፍቱ መሆን መቻል አለባቸው። የመጀመሪያው። ሁለተኛ ወጣቶቹ ነፃነት ይፈልጋሉ። በምርጫቸው መብዛት ምክንያት ነፃነት ይፈልጋሉ። ለሚያነሷቸው ጥያቄዎች በሙሉ አግባብ ያለው መልስ ይፈልጋሉ። ቢሮክራሲ አይፈልጉም። ቢሮክራሲውን መታገስ አለባቸው። ታግሰው መጨረሻ ላይ ውጤት አመጣለሁ ብሎ መነሳት መቻል አለባቸው። ቅድም እንዳልኩት ነፃነት ይፈልጋሉ፣ ግን ደግሞ ነፃነትን ማስተዳደር ደግሞ በጣም ከባድ ነው። የነፃነት ማስተዳደር ጉዳይ የሚመለሰው በዲስከሽን ነው፣ በውይይት ነው፣ አደረጃጀቶች ውስጥ በመግባት ነው። የኢኮኖሚ አደረጃጀት ውስጥ አደረጃጀቶች አሉ፣ አደረጃጀቶች ገብተው ዲስከሽን አለ። የማህበራዊ አደረጃጀቶች አሉ፣ አደረጃጀቶች ገብተው ዲስከሽን አለ። ኢቨን የፖለቲካ አደረጃጀቶች አሉ፣ በዛ አደረጃጀቶች ውስጥ ገብተው ዲስከሽን አለ። የሰላም ጥሪ መደገፍ መቻል አለባቸው። የምንጎዳው እኛ ነን። ስለዚህ በሰላም ውስጥ ይህን እንቅስቃሴ ውስጥ ያለ አካል በሙሉ ገብቶ
በሰላማዊ መንገድ እንዲታገል የሰላም ጥሪው መደገፍ አለባቸው ብዬ አስባለሁ። አንድ ሁለተኛ በሰላም እሴት ግንባታ ላይ መሪ ተዋናይ መሆን አለባቸው ተብሎ ይወሰዳል። መሪ ተዋናይ መሆን ያለበት ወጣቱ ነው። ከሰላም ግንባታ ጋር በተያያዘ የወጣቶች ሚና ምን መሆን አለበት የሚባሉ ውይይቶች በየደረጃው እያደረግን ነው። አቅጣጫውም እሱ ነው። በመንግስትም የተቀመጠው አቅጣጫ በእኛም በፕላናችን ይዘን መስራት አለብን ብለን የምናስባቸው ወይም ደግሞ የሰራናቸውም ተግባራት እነዚህ ናቸው። እስካሁን የሰራናቸው ተግባራት ማለት በቀጣይም እነዚህ ውይይቶች ተጠናክረው መቀጠል መቻል አለባቸው። እነዚህ ውይይቶች በሙሉ ወጣቶች በዲሞክራሲያዊ መንገድ ውይይት ማድረግ ባህልን እንዲገነቡ የሚያደርግ ነው። በሰለጠነ መንገድ ውይይት እንዲያደርጉ የሚያደርግ ነው። የሰላም አማራጭን እንዲደግፉ የሚያደርግ ነው። በተለየ መንገድ ደግሞ የሰላም አማራጭ መደገፍ ብቻ ሳይሆን ለሰላም ራሳቸው መስራት የሚችሉበትን ሁኔታ የማመቻቸቱን ጉዳይ በጠንካራ ስራ እንደሚጠይቅ እየተነጋገርን ያለንበትና እየሰራ ነው ያለንበት ሁኔታ እንዳለ እንዲታይ ፈልጌ ነው። አመሰግናለሁ። የአማራ ክልል ወጣቶች ስፖርት ቢሮ ኃላፊ አቶ ወርዚቅ ኢሳ እዚህ ስቱዲዮ ድረስ ተገኝተው ሰፊ ማብራሪያ ነው የሰጡን። በአድማጭ ተመልካቾች ስም ከልብ እናመሰግናለን። እኔም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የዛሬው የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት የአማራ ክልል ወጣቶችና ስፖርት ቢሮ በተለይ በክልሉ የተከሰተው አለመረጋጋት ያሳደረው ተጽዕኖ ምን ይመስላል፣ እየተወሰዱ ያሉ መፍትሄዎች ምንድን ናቸው የሚሉ ርዕሰ ጉዳዮችን አንስተን የዛሬው የወቅታዊ ዝግጅታችን ነበረ። በዚህ እናጠቃልላለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ይካስ ማስረሻ ነበርኩ። መልካም ሳምንት።